ውድ የአዲስ አበባ ተከታታዮች እንዴት አደራችሁ? ሶሊያናና ሄራን ከ10 ሰዓት በፊት እንግዲህ ለቀዶ ሕክምናው ገብተዋል። እግዚአብሔር ይመስገን። እንደምታዩት ውጤቱን አልሰማንም። ነገር ግን ዛሬ ወይ ደግሞ ነገ የምንሰማ ይሆናል። በውስጥም በሜሴጅም በኮሜንትም ኮንታክት አርጋችሁ ነበር፣ ስጸልዩላችሁ ነበር። ያው ጸሎታችሁ ደርሶ እዚህ ደርሰናል። ፋይናል ውጤቷን ነው እንግዲህ ያልሰማነው፣ ዛሬ የምንሰማ ይሆናል። አሁንም በጸሎታችሁ አስቧቸው እናስባቸው። እስካሁን ያለው ነገር ይሄ ነው። እንግዲህ አዲስ መረጃ ካገኘው ከሰዓት በኋላ አፕዴት የማደርጋችሁ ይሆናል። ፈጣሪ ለሁላችንም ቸር ያሰማን። ዛሬ ወደ ኋላ መለስ ብዬ የልደት ቀኔን ሳከብር ሶልዬ፣ ሄሮና፣ አናንያ እንዲሁም ቲጂዬ አብረውኝ ነበሩና እንደው አንድ ነገር ትዝ አለኝና ለእናንተም ላሳያችሁና እችን ሴት አለማድነቅ እንደው ንፉግነት ነው ብዬ ስላሰብኩኝ ነው። ቪዲዮውን ተመልከቱት። ቲጂዬ 24/7 ህይወቷ ከአናንያ ጋር ይሄ ነው። እዩት እዚህ ቪዲዮ ላይ አናኑ አንድ ደቂቃ እንኳን ቁጭ አይልም። የሶሊና የሄሩን ችግር ከአናኑ ጋር ስናነጻጽረው በጣም ትንሽ ነው። ሁለቱ ሴቶች በጣም ፍጥን ያሉ፣ ብዙ ነገራቸውን ራሳቸው የሚያደርጉ የሚረዱ፣ እንደው ልበ ብርሃኖች ብለናቸዋል አይደል? ከዛም በላይ ናቸው። አናኑዬን ግን እንደምታዩት በጣም የሚያሳዝን፣ ብዙ እንክብካቤ የሚፈልግ፣ ብዙ ቴራፒ ማድረግ ያለበት ልጅ ነው። ቲጂዬም እሱን ጥበቃ 24/7 አብራው ነች። ሌሊት እንቅልፍ የለው፣ አትተኛ፣ ቀን እንደዛው ቁጭ ብላ ነው የምትውለው። እኔ በአይኔ ስላየሁ ነው ይህንን ነገር ምነግራችሁ። ብዙ ሰው የሚጨነቀው ወይንም ብዙ ሰው የሚያውቀው ሁለት መንታ እንደሆኑ ብቻ ነው፣ ሶሊና ሄራኒ። እነዚህ ቤተሰቦች ግን ሶስት መንታዎች ናቸው፣ ትሪፕለትስ። አናንያ፣ ሄራኒና ሶሊያና ናቸው። ብዙ ሰው ግን የሚያውቀው ሁለት እንደሆኑ ነው። እኔ አሁንም ችግሩ ጎልቶ የሚታየኝ የአናንያ ነው። በጣም እናትየዋ የምትቸገርበት ነገር የአናንያ ችግር ነው። እነሱ ራሳቸውን ይረዳሉ። እዩት፣ አናኑን ብቻ እዩትና በጣም ልብ ነው የሚሰብረው። ትልቁ ሕክምና የሚያስፈልገው ለአናንያ ነው። ብዙ ቴራፒ ይፈልጋል። እሷም እንደ እናት ኡፍ ይብላ መቀመጥ አለባት። አንድ ደቂቃ ቂጧ ቁጭ አይልም። ይሄ እናንተ ሶስት ደቂቃ የማይሞላ ቪዲዮ የምታዩት ህይወቷ ሙሉች ሴት ይሄ ነው። እኔ እንደው ወደኋላ መለስልና አብረን የምናሳልፋቸውን ቪዲዮዎች ሳይ ልቤ ይሰበራል። የልቤን ነው ምላችሁ። ይችን ሴት ታዲያ በርቺ፣ አይዞሽ ብሎ አለማለት ንፉግነት ነው ብዬ አስባለሁኝ። ሁላችሁም በጸሎት አስቧት። የአናንያ ጉዳይ በተለይ እንዲስተካከልላት ምኞቴ ነው። አናኑ ብዙ ቴራፒዎች ይጠብቁታል፣ ብዙ እርዳታ ይፈልጋል። እግዚአብሔር ሁሉንም ነገር እንዲያስተካክልላት ምኞቴ ነው። እናንተም በሀሳብ እርዷት። አናኑ አብረን በጸሎት እናግሳት። የሚስተካከልላት ነገር እንደሚኖር ተስፋ አደርጋለሁኝ። እኔ ከሁሉም በላይ የሚያሳስበኝ የእሱ ችግር ነው። ብዙ ሰው ይሄንን ስለማያውቅ ነው። ስለዚህ በጸሎታችን እንርዳት ለማለት ነው።